ኦኬ ዛሬ የምገኘው ጎብኝ መትባለው ፕሮግራም በናርቪስ ሁሉስ ነው ናርቪስ ሁሉስ ነን ዛሬ የምገኘው እንጦጦ ፓርክ ውስጥ ነው እናም በቃ ዛሬ በጣም ደስ ስላለኝ ማለት በናርቪስ በኩል እስኪ አንድ ግጥም ጀባድ በላችሁ አቡ ቀራ ይላችሁ የሜ በቃ ስለዚህ ላይነጋ ሙስሊም ግጥም ልጋብዛችሁ ላይነጋ መስሎ ቢጨልምም ተስፋ የተሟጠጠ ቢመስልህም የማለዳ ፀሐይ ሲጠብቃት ቀርታ ማታ ለቅሶ ሆኖ ጧት ጠፍቶ ደስታ በችግር ላይ ችግር ቢደራረብብክ አለኝ አልከው ሰውን ፊቱን ቢያዞርብ ቀና በሎድ ላይ ተስፋህን የሚጠራልና በሰማይ በፍጹም አትጉበት አትይ ወደ ምድር የጊዜ ጉዳይ ነው ያልፋል አንተ ችግር መልካም ያመቻችሁ